በዓለማችን ላይ እጅግ በጣም ብዙ ሃይማኖቶችና የእምነት አይነቶች እንዳሉ ይታወቃል። ሰዎች እንደየምርጫቸውና እንደየእምነታቸው የሚከተሉት ሃይማኖት አለ። ነገር ግን እኛ ከማናቃቸውና እጅግ ወጣ ያሉ አስገራሚ፣ አስፈሪ እንዲሁም አስደናቂ ሃይማኖቶች እንዳሉ ብዙዎቻችን እናውቃለን። በዛሬው ፕሮግራሚ በዓለም ላይ ካሉ አስደንጋጭ፣ አስገራሚና ለማመን የሚከብዱ የአምልኮ ስርዓት የሚያከናውኑ አስገራሚ ሃይማኖቶች እንመለከታለን። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ ጋብዝኩ። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ መሆን ትችላላችሁ። አምስተኛ፣ ዓለማችን ካስተናገደቻቸው አስገራሚና አስደናቂ ሃይማኖቶች መካከል ይህ አስገራሚው የቸርች ኦፍ ዩታኒዥያ ሃይማኖት ነው። ይህ እምነት በርካቶች ከግምት አልፈው ይህ ሃይማኖት አይደለም፣ ይልቁንም የፖለቲካ አስተሳሰብና ዓለማዊ ጭንቀት የፈጠረው ነው እያሉ ቢሞግቱም፣ እውነታው ግን የእምነት ቦታ ገንብተውለት ገብተው እያመኑበት በርካቶችም የተቀላቀሉት ሃይማኖት መሆን መቻሉ ነው። በዩታኒዣውያን አምልኮ መሰረት የሰው ልጆች ከእለት ተዕለት ቁጥራቸው በፍጥነት እየጨመረ በመሆኑ ይህም አሁን ላይ ዓለማችን ለጥላቻ ለኃጢአት ምክንያት ነው ብለውም ያምናሉ። ለዚህም ብቸኛው መፍትሄ ዓለምን ሊያድን የወደደ የዚህ ሃይማኖት ተከታይ ራሱን በፍጥነት አጥፍቶ ዓለምን ይታደጋት የሚል አስተምሮ ማስፋፋት ነው። ይሁንና ዓለማቸውን ለማዳን ራሳቸውን ማጥፋት ይወደዱ በርካቶች ይህንን ሃይማኖት እየተከተሉ በርካቶች ራሳቸውን አጥፍተዋል። በርካቶች ደግሞ መውለድ ኃጢአት ነው፣ መወለድም እርግማን ነው ብሎ በሚያምነው በዚህ ሃይማኖት ስር ታቅፈው ሳይወልዱ ይችን ዓለም በሞት ተሰናብተዋታል። አራተኛ፣ የቫማዳህና ሃይማኖት። በማዳጋስካር የሚገኘው የቫማዳህና ሃይማኖት በሞቱ ሰዎችና በህይወት ባሉ ሰዎች መካከል ያለው ግንኙነት አልተቋረጠም የሚል እምነትና ተስፋ ይዘው የሚኖሩ ህዝቦች ናቸው። ይህንንም ተከትለው የሞቱ ሰዎች ከሁለት እስከ ሰባት ዓመት ድረስ እንደየሰው አቅም ከተቀበሩበት እንዲወጡ ተደርገው በሚወዷቸው ሰዎች ተይዘው የዳንስ ስነ ስርዓት የሚከወንበት ሲሆን እጅግ ውድ ሽቶ፣ ውድና ቅንጡ ምግቦችም በዚህ ዕለት ለሟቾቹ ይዘጋጃሉ። በዕለቱ የሟቾችን አጽም ይዘው ሲደንሱና ሲዝናኑ ከቆዩ በኋላ አጽማቸው ተከፍቶ የሰውነት ክፍላቸውን በማውጣት የምርቃት ስነ ስርዓት የሚከናወን ሲሆን በየጊዜው እየተገናኙ ይህንን መከወንም ለሟቾቹ ደስታ ብቻ ሳይሆን ቀደም ብለው ህይወታቸው ያለፈ አያቶቻቸው፣ ቅድመ አያቶቻቸው ዜናውን እንደሚሰሙና እንደሚደሰቱም ያምናሉ። በአስደንጋጭ ሁኔታ ከሞቱ የሰውነት አካል ከፈራረሱ አጽም ጋር አብረው ሲደንሱ ማየት ብዙዎችን እጅግ ያስገርማል። ሶስተኛ፣ ኢግሌዥያ ማራዶና። በ1998 የተመሰረተውና በ60 ሀገራት በርካታ ተከታዮች አሉ ተብሎ የሚገመተው ይህው ሃይማኖት መሰረት ያደረገው ከስሙ እንደምትረዱት በእግር ኳሱ ዓለም ስምና ዝናው ከገነነው ማራዶና ነው። ማራዶና በእግር ኳሱ ዓለም ገናና ከሆኑ ኳስ ተጫዋቾች መካከል አንዱና ዋነኛው ሲሆን ማራዶናን የሚያመልኩት በስሙም ሃይማኖትና የአምልኮ ስርዓት አቋቁመው በየዕለቱ ስሙን የሚዘክሩ እንዳሉ ብነግራችሁ ወቸው ጉድ ማለታቸው አይቀርም። እውነታው ግን በ1960ዎቹ በተወለደባቸው ዓመታት የጀመርነው ሃይማኖት ነው ቢሉም በወቅቱ ግን ሕፃኑን ማራዶናን አውቆ ለአምልኮ ያሰበው ቀርቶ ኳስ ተጫዋች እንደሚሆን እንዴት ይገመታል ሲሉ በርካቶች ይህን ማስረጃ የሌላቸውን እውነታ ለማመን ይቸገራሉ። ያም ሆነ ይህ ግን በእግር ኳሱ አፍቃሪያን ዘንድ ትውልዶች እየተቀባበሉ የሚያነግሱት ይህ ተጫዋች ቤተ እምነት ተሰርቶለት ብዙዎች ተሰብስበው አምላካችን ኳስ ተጫዋቹ ማራዶና ነው ሲሉ ጸሎትና ልመናቸውን ለሱ ያደርሳሉ። ሁለተኛ፣ ካንዶኔብል። ይህ መሰረቱን አፍሪካ ያደረገው አስገራሚ ሃይማኖት ስሙን ካንዶኔብል ብሎ ሲጠራ ለአማልክት ክብር ዳንስ ይገባቸዋል ብለውም ያምናሉ። በ19ኛው መቶ ክፍለ ዘመን መጀመሪያ ላይ በብራዚል የተሻሻለው የአፍሮ ብራዚል ሃይማኖት መሆንም ችሏል።
የተጀመረው በምዕራብ አፍሪካ ባህላዊ የዩሮባ ሃይማኖት በሮማ ካቶሊክ ክርስትና እምነት መካከል ባለው የመመሳሰል ሂደት የተፈጠረ ሃይማኖት ነው። በዚህ ሃይማኖት አማኞች መሰረት እያንዳንዱ አማኝ የራሱ የሆነ አማላጅ ሆነው የሚሰሩ ኦርሺያ በመባል የሚታወቁ መናፍስት ያሉ ሲሆን እነዚህም አማልክቶች የአማኙን እጣ ፈንታ ይቆጣጠራሉ ይወስናሉ ብለው ያምናሉ። በአንዳንድ አካባቢዎች ደግሞ ባባ ኢንጉም ወይም ይጉንጉን በመባል የሚታወቁት የዚህ ሃይማኖት ተከታዮች ጭፈራ አማልክቱን እንዲያዝናኑና እንዲያስደስቱ የሚያደርግ ሙዚቃና ዳንስ በዚህ የሃይማኖት ስነ ስርዓት ውስጥ አስፈላጊና ዋነኛ ክፍል ነው። በዚህ የአምልኮ ስነ ስርዓት ውስጥ ተሳታፊዎች እንደ ማዕድናት፣ አትክልትና እንስሳት ያሉ መስዋዕትነቶችን ያቀርባሉ። በዚህ የሃይማኖት ስርዓት መልካምና ክፉ አያካትትም። እያንዳንዱ ሰው እጣ ፈንታው ምንም ይሁን ምን የእርሱ እጣ ፈንታ ሙሉ በሙሉ እንዲፈጸም ይጠየቃል። ለዚህም አንድ ሰው በየትኛውም ደረጃ ወንጀል ሰርቶ ቢገኝ ጥሩና መጥፎ ተብለው የወጡ ህጎች የሉምና ጥፋተኛ ነህ አይባልም። ይልቁንም የተጻፈልህን እጣ ፈንታ እየፈጸምክ ነው፣ እድለኛ ነህ ነው የሚባለው። ይህ ማለት አንተ ወይም አንቺ በዚህ ሃይማኖት ውስጥ ሆናችሁ አንድ ሰው ብትገድሉ ወይም አንድ አካባቢ ብታጠፉ፣ ወንጀል ብትሰሩ ይህ ክልክል ነው ተብሎ በሃይማኖቱ ስላልቀረበ የተጻፈላችሁን እየኖራችሁ ነው ተብላችሁ ትታለፋላችሁ። አንደኛ፣ የበራሪው ፖስታ መንፈስ። ይህ ደግሞ በብዙዎች ዘንድ የሚታወቅ ሃይማኖት ሲሆን ሃይማኖቱ በተለይም ለተመራማሪዎች በሳይንስ ትምህርት የሚሰጣቸው የሰው ልጆች ከዝንጀሮ በዝግመተ ለውጥ የመጡ ናቸው የሚለውን የሳይንስ የዝግመተ ለውጥ ሀሳብ በመቃወም የተወለደ ሃይማኖት ሲሆን የሃይማኖቱም መሰረት እንደሚያስረዳው ከሆነ ለሁሉም ነገር መነሻ ፖስታ መሳዩ አምላካችን ነው ብለው ያምናሉ። አምላካቸው ፖስታ መሳይ ቅርጽ እንዳለው ይናገራሉ። ታዲያ ሃይማኖቱ በስፋት መሰራጨቱን ተከትሎ በተለያዩ ሀገራት በተለያየ መንገድ የሚከበረው ይህ ሃይማኖት መነሻው የሳይንስ ትምህርት ከመቃወም አልፎ በትምህርት ቤቶች ውስጥ የዚህ አምልኮ ትምህርት ጎን ለጎን ሊሰጥ ይገባል ሲሉ እየተንቀሳቀሱ ይገኛሉ። አንደርሰን በተባለ ግለሰብ የሚመራው ይህ ሃይማኖት ከቆይታ በኋላ ግን በኢንተርኔቱ ዓለም ዝናና ታዋቂነትን አግኝቶ የተስፋፋው ይሄው ሃይማኖት አንደርሰን ነብይና መሪ አድርጎ በመቀበል በተለያዩ ሀገራት በስሙ ቤተ እምነት ለመክፈት በቅቷል። ታዲያ የሃይማኖቱ መሪዎች ሃይማኖታዊ ስርዓቱን ለማካሄድ የሚያደርጉት ቆብ ከኒኬል ብረትና ውድ ማዕድናት የተሰራ ጎድጓዳ ሳህን እንደሆነም ይነገራል። ምንም እንኳ ሃይማኖት የግል መብታችንና ምርጫችን ቢሆንም ማንም ማንንም የማስገደድ ስልጣን እንደሌለው የታወቀ ነው። ይህም ብቻ ሳይሆን ማንም የማንንም ሃይማኖት የመፈረጅና ትክክል ነው ወይም ስህተት ነው በማለት ህጋዊ ሞራላዊ ስልጣን እንደሌለው ይታመናል። እኔ ግን ከታዘብኳቸውና ካስደነቁኝ ሃይማኖቶች ለእናንተ እንደዚህ ያካፈልኳችሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። እስከዚያው ድረስ ቻው።